ሰላም ጤና ይስጥልኝ አጎራ ቤተሰቦች በስራት ነኝ። በዛሬው የኤክስነስ ኤፒሶዳችን ላይ የምናየው እንዴት አድርጋችሁ ዴሞ አካውንት ክሬት ማድረግ እንደምትችሉ ነው። እንዲሁም ደግሞ ከዴሞ አካውንት ጋር አንዳንድ የተያያዙ ነገሮችን አብረን እናያለን ማለት ነው። እንደምታዩት አሁን በስክሪኑ ላይ እዚህ ፔጅ ላይ ስትገቡ ኤክስነስ ላይ ሊንኩን ደግሞ ዲስክሪፕሽን ላይ አደርግላችኋለሁ ሬጂስተር አድርጋችሁ መግባት ከፈለጋችሁ። እንዲሁም ደግሞ የተሰራ ቪዲዮ አለ የኤክስነስ ፕሌሊስት ላይ እንዴት ክሬት ማድረግ እንደምትችሉ ዲፖዚት የመሳሰሉትን እዛ ላይ ማየት ትችላላችሁ። ፎር ናው እዚህ ጋር ያለነው ብለን እናስብ። ምንድነው አንደኛ ማወቅ ያለባችሁ እዚህ ጋር ማይ አካውንትስ የሚመጣው እዚህ ጋር ያለቻን ክሊክ ስታደርጉ ነው። ቴክኒካሊ ግን ይሄ ፔጅ ላይ መጣላችሁ ይችላል። አንዳንድ ጊዜ ሌላ ላይ ይሆናል። ለምሳሌ አሁን ኤክስነስ ተርሚናል የሚባል አለ። ይሄ ተርሚናሉ ትሬድ የምታደርጉበት ነው። ቀጥታ ብዙ ጊዜ ካንድልስቲኮችን ምናምን የምታዩበት ፔጅ የሚታያችሁ እዚህኛው ፔጅ ላይ ሲሆን ነው ብዙ ጊዜ። እዚህ ላይ ከሆነ የሚመጣባችሁ ሎጊን ስታደርጉ ምን ታደርጋላችሁ? እዚህ ጋር ቅድም እዚህኛው ጋር እንደመጣ ነው ይሄን እንደነካ ነው እዚህ ጋር ትመጡና እቺን ነው ክሊክ የምታደርጉት። ከዛ እዚህ ጋር ትሬድ ኤሪያ የሚለው ነው ፐርሰናል ኤሪያው ላይ የሚወስዳችሁ ማለት ነው። ይሄንን ክሊክ ስታደርጉ እንደምታዩት ወደ ፐርሰናል ኤሪያው ይወስዳችኋል ማለት ነው። እዚህ ፔጅ ላይ መምጣት ግራ ከገባችሁ እንደዚህ ነው የምትመለሱት ማለት ነው። ስለዚህ ምንድነው መጀመሪያ የምናደርገው? አንደኛ ዴሞ አካውንት ምንድነው የሚለውን እንረዳ። ዴሞ አካውንት ማለት መጀመሪያ ሪል አካውንታችሁ ተጠቅማችሁ ወይም ደግሞ ትክክለኛ ገንዘባችሁን አስቀምጣችሁ ወይም አስገብታችሁ ኤክስነስ ላይ ትሬድ አድርጋችሁ ገንዘባችሁን ከመጣጡ በፔፐር መኒ ወይም ፌክ መኒ ማለት ይቻላል በሱ ትሬድ በማድረግ የምትለማመዱበት ነው። አሁን እዚህ ጋር በምትመጡበት ጊዜ እንደምታዩት እኔ ጋር ሁለት አለ። እዚህ ጋር ለዴሞ ካያችሁት እዚህ ጋር 135 እዚህ ጋር ደግሞ 150 ይላል። የኔን ደግሞ ሪል አካውንት ላይ ካያችሁት አሁን ቴክኒካሊ 142 ነው ያለው። እኔ አሁን እየተለማመድኩ ቢሆን ከዚህ ጋር የተያያዘ ምንድነው ማድረገው ማለት ነው አካውንት ነው እዚህ ጋር ሴት ማድረገው ለዴሞ ማለት ነው። ስለዚህ ሁሌም ዴሞ አካውንት አነሰሰሪ የሆነ ገንዘብ አታስገቡ። በቃ ከሪል አካውንታችሁ እኔ ጋር 142 የሚቀራረብ ገንዘብ ነው እዚህ ጋር ያለው። እዚህ ጋር ደግሞ ያላችሁ ብር $10 እንኳን ቢሆን እዚህ ጋር ዴሞ ላይ ያለው እንደዛ ብታደርጉት ጥሩ ነው ማለት ነው። ከያላችሁ ሪል አካውንት ወይም ልትጀምሩ ካሰባችሁ ብር ጋር እንደ አይነት ይሆን። ምንድነው መጀመሪያ የምናደርገው እዚህ ጋር ኦፕን ኒው አካውንት የምትላለች እቺን ነው ክሊክ የምታደርጉት። የዚህ ጊዜ ላይ ወደዚህ ይወስዳችኋል ማለት ነው። ልክ እዚህኛው ፔጅ ላይ ሲወስዳችሁ የምትገቡት እዚህ ጋር ትራይ ዴሞ የምትላለች እቺኛዋን ነው ክሊክ የምታደርጉት። ካስተዋላችሁ ሌሎቹ ጋርም አለ እንደዚህ፣ ግን አሁን በስታንዳርዱ ብቻ እኔ ለዚህ ማለት ነው ልዩነት ስላላቸው እዚህ ጋር እንደምታዩት የኮሚሽን ልዩነቶች አሏቸው። ስለዚህ እዚህ ጋር መጥታችሁ ትራይ ዴሞ የሚለውን ክሊክ ታደርጋላችሁ። የዚህ ጊዜ ላይ እንደምታዩት ዴሞ አካውንቱን ራሱ ሴሌክት ስላደረጋችሁ እዚህ ጋር መጥቷል። እዚህ ጋር ደግሞ ትሬዲንግ ፕላትፎርም ከዚህ በፊት ስለ ሜታ ትሬደር የሰራሁላችኋል እንዴት ሊንክ ማድረግ እንደምትችሉ ዳውንሎድ እሱ ቪዲዮ ማየት ትችላላችሁ። ዴሞ እዚህ ጋር አድርጋችሁ በራሱ እዚህ ጋር ቅድም ባሳያችሁ እዚህ ጋር ኤክስነስ ተርሚናል ላይ መታችሁ በዚህኛው ከሆነ ትሬድ የምታደርጉት ቴክኒካሊ ይሄኛው ብዙም ማተር አያደርግም ለእናንተ ይሄን ዴሞ አካውንት ስትከፍቱ። ለምን ያው እዚህ ላይ ነው እየተለማመዳችሁ ያላችሁት ማለት ነው። ግን ኢንኬዝ ወደ ሜታ ትሬደር 4 ወይም 5 ላይ ሄዳችሁ ከሆነ የፈለጋችሁ ዴሞን ስትመርጡ እዚህ ጋር ይሄንን ሹር ሆኖ የትኛው እንደመረጣችሁ ለዚህኛው ዴሞ አካውንት ማለት ነው። እዚህ ጋር እንዳያችሁት ሁለት ዴሞ አካውንት አለኝ አይደለ? እነዚህ ሁለቱም ዴሞ አካውንቶች የራሳቸው ሜታ ትሬደር 5 ላይ ነው ወይስ ሜታ ትሬደር 4 ላይ ነው የሚል ነገር እንደምትት ለብቻ ይኖራል። አሁን ለምሳሌ ይሄ በሜታ ትሬደር 5 ላይ ወጣ ነው። እዚህ ጋር ኒው ብለን ከገባን በኋላ እዚህ ጋር ትራይ ዴሞ ብለን እዚህ ጋር ሜታ ትሬደር 4 ላይ ሳደርገው እና ስንገባ አሳያችኋለሁ። በኋላ ላይ ስንመልስ ክሬት ካደረግነው በኋላ ይሄኛው ሜታ ትሬደር 4 መሆኑን ያሳየናል ማለት። ስለዚህ እነዚህን መለየታችሁን ድጋሚ ጠቅማችሁ ልክ ሜታ ትሬደራችሁን አፕሊኬሽን ላይ ሊንክ የምታደርጉበት ታይም ላይ የትኛውን ዴሞ አካውንት ከየትኛው ሜታ ትሬደር ጋር ማገናኘት እንዳለባችሁ ስቴት ማድረግ ትችላላችሁ ማለት ነው። ከዛ ይሄን ካረጋችሁ በኋላ እዚህ ጋር ኒክኔም ነው የምትሰጡት። ለምሳሌ አሁን እዚህ ጋር ለዚህኛው አጎሪያንስ 3 ብዬ ልስጠው ማለት ነው። እንደዚህ ካረጋችሁ በኋላ እዚህ ጋር ደግሞ ፓስወርድ ሰጥቷላችሁ። እዚህ ጋር የምትሰጡት ፓስወርድ ቀለል እንዲላችሁ ምንድነው ማወቅ ያለባችሁ ነገር እዚህ ጋር ያሉት 3 ነገሮች ማለት ነው። በቃ አፐርኬዝ ወይም ካፒታል ሌተር፣ ስሞል ሌተር የምንለው እንደገና ቁጥሮችንና ከዛ ደግሞ ካራክተሮችን ለምሳሌ ኢሜል ስትጽፉ አት የምትለው ምልክት አለች እንደሱ አይነቶችን ማስገቡ። ጨርሳችሁ ከዛ ክሬት አካውንት ነው የምትሉት።
የዚህ ጊዜ ላይ ለክሬት አካውንት ስትሉት እንደምታዩት እዚህ ጋር ይመጣል ፔንዲንግ ይላል። ከዛ በኋላ አካውንቱን አዘጋጅተውላችሁ ምን ያደርጉታል አፕሩቭ ያደርጉላችኋል ማለት የዚህ ነው። ከዚህ ጋር አረንጓዴ እንደሚሆነው ይሄም አረንጓዴ ይሆናል። እንደምታዩት እዚህ ጋር አካውንት ክሬትድ ሆነ አለ። ቀደም እንዳልኳችሁ አሁን እነዚህ MT5 ላይ ነው ወይ MetaTrader 5 ላይ ነው እነዚህ መጠቀም የምችለው። ይሄ ደግሞ MetaTrader 4 ላይ ነው የምጠቀመው ማለት ነው። ስለዚህ አሁን ያኛው ቪዲዮ MetaTrader ጋር ኮኔክት ማድረግ ያልኳችሁ ቪዲዮ ጋር ዴሞአችሁን አርጋችሁ ኮኔክት አርጋችሁ ለመጠቀም ብትፈልጉ እቺን ነገር ያስተዋላችሁ ማለት ነው። ስለዚህ እዚህ ድረስ ከገባችሁ ሌላ ደግሞ ማወቅ ያለባችሁ ነገር ምንድነው? ለምሳሌ እነዚህ ሶስት አሉ እኔ ሶስቱንም አልፈልጋቸውም በቃ ወይም ደግሞ አንደኛውን በቃ አልፈልገውም ብል እዚህ ጋር ሶስት ነጥብ አለች አይደል? እያንዳንዱ ጋር አለ። ይሄን ክሊክ ታደርጉና እዚህ ጋር ያሉ ኦፕሽኖች አሉ። አንደኛው እዚህ ጋር ይሄን ነው አርካይቭ አካውንት ማለት ትችላላችሁ። አርካይቭ ስታደርጉት ይጠፋል ከዚህ ጋር ማለት ነው። ስለዚህ አርካይቭ ውስጥ ይገባል ማለት ነው። አክቲቭ አይደለም። ሰው ግራ አትጋቡም፣ አይጨናነቅባችሁም። ብዙ ዴሞ አካውንት ካላችሁ ይሄ ሪል አካውንት ላይም እንደዚህ ይሰራል። አሁን መልሳችሁ ደግሞ አክቲቬት ማድረግ ከፈለጋችሁ ሪአክቲቬት ማለት ነው። እዛ ዴሞ ላይ ስትመለሱ እንደምታዩት አለ ማለት ነው። አንድ ሌላ ደግሞ እንደዚሁ ለምሳሌ ቅድም የሰጠነው ሌቨሬጅ አለና እሱ ሌቨሬጅ አልተመቸኝም ብለን እናስብ። ለምሳሌ እዚህ ጋር ለ$200 አንድ በመቶ ነው አይደል ሬሾ የሰራው እዚህ ጋር መጥቼ ቼንጅ ማድረግ እችላለሁ ማለት ነው። የዚህ ጊዜ እዚህ ጋር እንደምታዩት ሌቨሬጁን መቀየር የምችልበትን ኦፕሽን ይሰጠኛል። ስለዚህ በዚህ መልኩ ሌቨሬጅ ደግሞ መቀየር ትችላላችሁ ማለት ነው። ሌላ ደግሞ እንደዚሁ ሌላ በዚሁ እንድታዩት የምፈልገው የዚህ አካውንት ኢንፎርሜሽን እዚህ ጋር ማየት ትችላላችሁ። አካውንት ኢንፎርሜሽን ብትሉ እዚህ ጋር እንደምታዩት ስለ አካውንቱ ያለውን ጀነራል ኢንፎርሜሽን ይሰጣችኋል። ይሄ በኋላ ላይ ከሜታትሬደራችሁ ጋር ሊንክ ብታደርጉበት ሰዓት ላይ እነዚህ ኢንፎርሜሽኖች ይጠቅሟችኋል። ለዚህ ጊዜ እነዚህ ማየት ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት አጎሪያንስ 3 ብያለሁ። ይህንን ኒክኔም መቀየር ከፈለጋችሁ እንደዚሁ እዚህ ጋር ገብታችሁ ሪኔም አካውንት ማለት ነው ስሙ መቀየር ትችላላችሁ ማለት ነው። ተረዳችኝ? በዚህ መልኩ ክሬት ማድረግም ትችላላችሁ። እነዚህ ነገሮች እንደዚህ ሞዲፋይ ማድረግ ትችላላችሁ ማለት ነው። ጋይስ ስለተከታተላችሁ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ መልሰን እስከምንገናኝ ላይክ፣ ኮሜንት፣ ሰብስክራይብ እያደረጋችሁ እንዲሁም የደውላ ምልክት በማብራት እንደዚህ አይነት ጥሩ ቪዲዮዎች በሚለቀቁበት ሰዓት ላይ እንዲደርሷችሁ አድርጉላለሁኝ። በድጋሚ አመሰግናለሁ። ቻው።